ዲቫይን ሾው ከሶፊ ጋር። ስላላወቁት ነው ስላላወቁት ነው ስላልገባቸው ነው ይሁን በሁለት አንግል ልንገር እሺ እንደዚህ አይነት በእንደዚህ አይነት መንገድ የሚመጡ ሰዎች እኔ ተሳክቶልኛል ባይዘው ኃጢአት ነው አይደለም ምክንያቱም አንተ የለብሰህ ስትወጣ ካንተ ዝማሬ ኖ አሁን የሚነግርህ ኢየሱስ ሲዳማ ነው እግሪ አበቅላ ነው እንዴ አንተ እንዴት ነው በእግዚአብሔር ጸጋ ማጣው እንዴ ምን ባካር ጋር ፈራ መግዚያብር የሚሳነው ነገር የለም እኮ ከሌለ ካሜራ ተነስ እሺ ማስረጃ ነገር ማስረጃን አንጣልኝ ይያልኩ ያለ ማስረጃን አሳየን ሻንታው እንተናገር ዲቫይን ሾው ከሶፊ ጋር እሺ ተመልካቾች እንዴት ናችሁ በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን እንዴት ናችሁ በአገር ውስጥም ያላችሁ የዲቫይን ሾው ነው ያዘጋጀው ማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ እንግዲህ ዛሬ ከአዲስ አበባ ወጥቼ ወደ 300 ኪሎ ሜትር አካባቢ ተጉዤ በሐዋሳ ነው የምገኘው ማለት ነው በዚህ ጥሩ ቆይታ ያደረኩ ነው ያለሁት እንግዲህ በስተግራይ በኩል በዚህ የሲዳማ ልዩ ኃይል ፖሊስ አለ በዚህ በኩል ደግሞ ወንድማችን አብነት ወይም ደግሞ ቶክቻው እንደምታቁት በዝማሬው በትንቢቶቹ በአገልግሎቶቹ በጣም በመላው ኢትዮጵያ ውስጥ በአዲስ አበባ በተለያዩ ክፍለ ሀገሮች ውስጥ ብዙ አገልግሎቶችን የምታቁት ወጣት አገልጋይ ጀላችሁ ብዙ የህይወት ምስክርነት አለው ስለዚህ ከዚህ ተገኝቻለሁ ማለት ነው እስቲ ለተዋወቀ ማለት በላንተን ዋና ሳጅን ተስፋ ይባላለሁ እሺ ዋና ሳጅን ተስፋዬ እንዴት ነው አዋሳ እንዴት ትገልጣታለህ አዋሳ በጣም ምርጥ ሀገር ናት ታበኩልም ያው ቆንጆ ናት ወደፊትም ያው ሀገራችን ከዚህ በላይ እንደብቃለን ብለን ቃል ገብተናል ብያለሁ በጣም አመሰግናለሁ ጥሩ አዋሳን እስቲ ግለጣት ብለህ እንዴት ትገልጣታለህ ከልክ በላይ እገልጣለሁ መገለጥ ራሱ ይከብደኛል ምርጥ ሀገር ናት ከዚህ በላይ 2015 አካባቢ ነው ያዘነው እቅዶችን ከዚህ በለጦች እቅድ ይዘናል እግዚአብሔር ካለ ከዚህ በለጠን ነገሮች እንሰራለን ብለን ቃል ገብተናል አገራችን ላይ ጥሩ አሁን እንዴት ነው አዋሳ ላይ ያለው የተወሰኑ ጊዜያቶች አንዳንድ ጸቦች ነበሩ በብሔር ግጭቶች ነበሩ እነዚህ ነገሮች ላይ አሁን እንዴት ናቸው አሁን ያ ጥሩ ነው እንደ ድሮ አይደለም ያው ያለው ነገሮችም ያ ጥሩ ነው ብየላለው ያው ከዚህ በለጠው ነገሮችም ከክልላችን ውጭም ለምሳሌ ኢትዮጵያ ብሎ የሰላም አለ ያሎች ድንበር ላይ ያለው ልጆችም አሉ ብዙ ነገሮች እየሰሩ ያለው ነገሮች አሉ። ከዚህ በለጠ ለምሳሌ ከኛ በታች ያለው ልጆቻችን ራሱን አገራችን ይገልግለው ስራ ይሰራል ብለን ቃል ገብተናል። በጣም ደስ ይላል። እንግዲህ በዚህ ደግሞ አገልጋይ ያለ ከኔ ጋር ኤቢ ቶክቻው። እንዴት ነህ? ደህና። ሁሉ ደህና ነው? ዳይ ቡሹ ነው። እስቲ እንደው እንትን በምንድን በሲዳምኛ እንዴት ነው? እንኳን ደህና መጣ። እንኳን ደህና መጣ ማለት ያው ወደ ሲዳማ ክልል ወይንም ወደ ሲዳማ ምድር እንደገባ እንግዳ ሲገባ ዳይቡሹ ብሎ ነው የሲዳማ ህዝብ የሚቀበለው። ሚገርም ባህል አለን። አንተን እንግዲህ ስትመጣ ዳይቡሹ ብዬ ተቀብያለሁ። እኔ ምንድነው ማለት ያለብኝ? አንራ ዳይቡሹ። አንራ ዳይቡሹ። እንዴት ነው አያያዜ ጥሩ ነው? በጣም እንደዚህ ዳይቡሹ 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 አንራ ዳይቡሹ። በጣም ይገርም ባህል ነው። የፍቅር ሀገር ነው። በጣም ደስ የሚል ሀገር ነው። አዎ አዋሳ ሰላም ናት። እንግዲህ እንደምታያት አዋሳ ምፈራ ነገር የለም። ሰው ሁሉ እንደምታቀው የመንግስት አካልም ሆነ የክልሉ ባለስልጣናትም ሆኑ በክልሉ ውስጥ የሚገኝ ማበረሰብ በር በር ሰበ ያለባት ሀገር ናት። በዛው ልክ ደግሞ የፍቅር ሀገር ናት አዋሳ እንደምታያትና ይሄ ነው። በጣም ደስ ይላል። ተመልካቾች እንግዲህ ዛሬ ከዚህ ከአዋሳ ፕሮግራሜን ይዤላችሁ ቀርባለሁ ማለት ነው። የዲቫይን ሾው ነው ያዘጋጀው ማቀርበው ፓስተር ሶፎን ያስሞላልኝ ነኝ። ሰላሙን ሁሉኝ እንግዲህ አዋሳን በተወሰነ ትንሽ ብታሳይልኝ ደስ ይለኛል። ከዚህ ከኛ ጀርባ ደግሞ ካሜራውን ይዘህ ተወጣና ወደዚህ ወደ ገብርኤል ይታያል። በጣም ያምራል። የህዝቡ ልልታው ጸሎታቸው እጅግ ደስ የሚያሰኝ ነው። በጣም የፍቅር ሀገር ነው። ከዚህ በኋላ ደግሞ ከስቱዲዮ ቀጥታ ፕሮግራሜን አስተላልፍላችኋለሁ። ሰላሙን ሁሉኝ ፓስተር ሶፊ ነኝ። ሰላም ውድ ተመልካቾች እንዴት ናችሁ? ደህና ናችሁ? በያላችሁበት ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ሁሉ ሰላም ነው ወይ? በመላ ዓለም የምትገኙ የዲቫይን ሾው ነው ያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ ከአዲስ አበባ ኢትዮጵያ ነው። ዛሬ ደግሞ በፕሮግራሙ ትንሽ ለየት ያሉ ፕሮግራም ልሰራላችሁ ወደ ሐዋሳ ወይም ደግሞ ከአዲስ አበባ በስተደቡብ በኩል 300 ኪሎ ሜትር ተጉዤ ነው ያለሁት ማለት ነው።
ስለዚህ ጥሩ ቆይታ ከኔ ጋር እናደርጋለን ማለት ነው። ዛሬ እንግዳ ይዤላችሁ መጥቻለሁ። አገልጋይ ነው፣ በተለያዩ መድረኮች ላይ ሲያገለግል ይታወቃል። በተለይም በዚህ በደቡቡ ክልል በብዙ ያገለገለ እንዲሁም ደግሞ በመላው የኢትዮጵያ ገጠርና ከተሞች ላይ ሲያገለግል ለረጅም ጊዜ አውቀዋለሁኝ። እኔ በግል በጣም የምወደው ሰው ነው። በጣም መልካም አገልግሎቶቹን አውቃለሁኝ እና እንዲሁም ከዝማሬ ደግሞ በተያያዘ ደግሞ የትንቢት አገልግሎቶችንም በቆምባቸው መድረኮች ሲናገር ሰማለሁ። ብዙዎች ደግሞ የአፉ ቃል ይጸናለታል ብለው ሲነግሩኝ ሰምቻለሁ፣ ምስክርነቶችን አይቻለሁኝ እና እሱ ነው እንግዳ አድርጌ ይዤላቸው የቀረብኩት የህይወት ምስክርነቱና እንዲሁም ደግሞ በዚህ በአለፉት ሳምንታቶች ውስጥ በተለይም ደግሞ በሲዳማ ቴሌቪዥን ላይ ቀርቦ የተናገራቸው ንግግሮች ትንሽ ሰዎችን ግራ ያጋቡና ምን ማለት ነው ፈልጎ ነው ብለው ሀሳቦችን አስተዋል። የጋበዝኩላችሁ እንግዳ እንግዲህ ዘማሪ አገልጋይ አብነት ነገር ወይም ቶክቻውን ነው ይዤላችሁ የቀረብኩት ማለት ነው። ኬሬው ሰላምቴ ኬሬው ለዳጉሽ አንድ ዳይቡሹ እንግዲህ ፕሮግራሜ ላይ ስጋብዝህ በዚህ በዲቫይን ሾው እንግዲህ አድርጌ ስጋብዝህ ፈቃደኛ ሆነ ስለመጣ በጣም ነው የማመሰግነው። እንግዲህ ከማለዳ ጀምሮ አብረን ያሳለፍነው የተለያዩ ደግሞ ለተመልካቾች የማሳያቸው የአዋሳን ከተማ በትንሹ እንድንቃኝ አድርጋል። ታሪኮቿን የተወሰነ ነገሮችን አጫውተኸኛል። እዚሁ ቪዲዮ ላይ ያገኝታል፣ ይመለከቱታል። እና ጠዋት የሆነ ቁርስ በልተናል። የበላ ነው ምንድን ነበረ ስሙ? ጩካሜ ነው። በጣም ቆንጆ ነገር ነው። በጣም የሚጣፍጥ ምግብ ነው የበላሁት። እንግዲህ ደግሞ ቶሎ አትረጅም እንዴ? በእውነት ከስራ ስር ነው የሚሰራው። ከእንሰት ስርና ላው ላይ ያለው ጠብቆ በሱ ነው የሚሰራው። በቃ መብላት ነው። ቆንጆ ነው። እኔም በጣም በላው። በዛ ላይ ገርሞኛል። አዋሳ እንግዳ ሲመጣ አይከፍልም እንዴ ሰው? እንግዲህ አላስከፍልም ብላ አላስከፍል አልከኝ። የሲዳማ ባህል ቤትመሰለ ወደ ሲዳማ ህዝብ ስትቀላቀል ዳይ ውሹ ብሎ ይቀበልህና ኢቭን ውሃ ከጠየቅ ወተት የሚሰጥ ህዝብ ነው። ሁለተኛ ደግሞ ምግብ እንኳን እንግዳ አይከፍል። ዳይ ውሹ ብሎ ከተቀበለ በኋላ ቤት ያፈራውን ይሰጣል። ቤት ከሌለ ውጭ ወስዶ ያበላል። በጣም ጥሩ። አይ ደስ ይላል። እንግዲህ ብዙዎች በዚህ እንደሚጠቀሙ አምናለሁ፣ ግን አሁን ካነሳህልኝ ሀሳብ ጋር ልምጣና ምክንያቱም መጽሐፍ ቅዱስ ሲናገር ሰው በአፉ ቃል ይያዛል ወይም በአፉ ቃል ይጠመዳል የሚል ሀሳብ አለው። አሁን አንተ ስለዚህ ስለ ሲዳማ ባህል ስትነግረኝ እኔም ዞር ዞር ብዬ ያየኋቸው መልካም ነገሮች እንዳሉ አይቻለሁ። በጣም ብዙ ከተማም ራሱ የፍቅር ከተማ ነው የምትባለው። ኢቨን ሀይቋ ራሱ የፍቅር ሀይቅ የሚባል አለው ይመስለኛል መግቢያው ላይ እና ከዚህ ጋር በተያያዘ ደግሞ እንደ አንድ ክርስቲያን አንተ ክርስቲያን ነህና በተለይም ደግሞ ከማህበረሰብ አንጻር ደግሞ ከዚህ ከሲዳማ ማህበረሰብ ጋር እንደ አይከን የምትታይ ልጅ ነህ። ሲዳማ ሲነሳ ብዙ ጊዜ አዋሳ ሲነሳ ብዙ አገልጋዮች ያውቁሃል፣ ይወደዋል። ብዙዎችን በዚህ ተንከባክበሃል፣ ብዙዎችን አግዛሃል፣ ረድተሃል። ደግሞ እንደውም አስታውሳለሁ አንድ ጠማማ ሞተር ነበረች ተጣማ ቤት ከበለች አስታውሳለሁ። እሷን ይዘ ከተማ ላይ ትታወቅ ነበር እና አውቃታለሁ፣ እኔም አይቻታለሁ አንድ ጊዜ እናስታውሳለሁ። እና ከዚህ ጋር በተያያዘ የፍቅር ህዝብ ከሆነ ማለት በኮታ ውስጥ ይሆን አይደለም እያልኩ ማለት ሳይሆን ባለፉት ዓመታቶች ውስጥ ከዚህ ከብሔር ግጭት ጋር መቼም አዋሳ ላይ ብዙ ሰዎች ይኖሩባታል፣ ብዙዎች ከተለያዩ ብሔር ብሔረሰቦች መጥተው በዚች በአዋሳ ከተማ ኑሯቸውን አድርገው የወለዱ የተጋቡ ማህበራዊ ነገራቸው መስተጋብራቸው አንድ የሆነ በጣም ብዙ ህዝብ ይኖራልና ከዚህ ጋር አንጻር የተለያዩ ግጭቶች ነበሩ። በተለይም ደግሞ አንተን ሳነሳ እንደውም በቅርብ ጭራሽ የሆነ ፖለቲከኛ የምትሆን ሁሉ መስለኝ ነበረ። ምክንያቱም በላቸውን ከወላይታ አምጥተህ ጠርተህ አንተ የወላይታ ለብሰህ እሱ የሲዳማ ለብሰህ ለብሶ አንድ ላይ መዝሙር ሁሉ ሰርታችኋል። በጣም ሶሻል ሚዲያ ላይ በጣም በብዙ ሲተላለፍ ነበረ እና ታዲያ እንደዚህ የፍቅር ከተማ ከሆነች እንደዚህ ሰዎችን እንግዳ የምትቀበል ከተማ ከሆነች ሰዎች ታዲያ ለምን ይነሳሉ? በተለይም ደግሞ ብዙ ማህበረሰብ አማኝና ዳግም የተወለደ ነው አዲስ ኪዳን አማኝ ነው ተብሎ በሚታሰብበት ከተማ ላይ እንዲህ አይነት ሰዎች ይነሳሉ ለምን? አዎ በአዋሳ ክልል ላይ አሁን ክልል ሆናለች። ከዚህ ቀደምም ነበሩ አሁንም አሉ ብሔር ብሔረሰብ ያሉባት ከተማ ናት። ብዙ ብሔሮች ኦሮሞ፣ ትግሬ፣ ከምባታ፣ ወላይታ በብዙ ብዙ ብሔር ብሔረሰብ ያለበት ከተማ ናት። ወደፊትም ይኖራሉ አሁንም እየኖሩ እና ከዚህ በቀደምም የተነሳው ግርግር፣ ውካታ፣ ጫጫታው፣ ጦርነት አልነበረም። ሐዋሳ በፍቅር የምትታወቅ ሀገር ናት። አሁንም ፍቅር ናት፣ የፍቅር ሀገር ናት። እኔ ሐዋሳ በጣም ነው የምወዳት እና ሲጀመር ሌላ ብሔር ወይ ከሲዳማ ጋር ስለሚጋጭ ግርግር ሲነሳ የነበረው
ለፖለቲካ ኢሹ እንዲመቻቸው ፖለቲከኞች ወይንም እንደ አይነት የፖለቲካ ቁማር የሚጫወቱ ሰዎች ያመጡት መርዝ እንጂ ሲዳማና ወላይታ ወይ የሆነ ብሔር አይደለም። አሽሪካጭ በፊትም ሲዳማና ወላይታ ተስማምቶ የኖረ ነው። ሁለተኛ ደግሞ ሲዳማ አቃፊ ነው። ሲዳማ አቃፊ ነው። ቅድም እንዳልኩ ውሃ ከጠየቅ ወተት የሚሰጥ ህዝብ ነው። በጫምባላላ ሲደርስ በጫምባላላ ቀን ወይም በአመት በዓል አመት በዓላቸው ሲደርስ ለከብቶችን እንኳን አርድ ለከብቶች ብቻ የሚዘጋጅ ሳር አለ። እዛ አስገብቶ በዛሬው ቀን ከብቶቻችን አይጎዱ ወይም አይታረዱም ተብሎ በባህል ቀን እንኳን ከብቶች አይታረዱም። ቡርሳሜ ነው የሚበላው፣ ስጋ የሌለው ቡርሳሜ ማለት ነው። ስለዚህ ሰውን እንኳን የሚገፋ ሰውን የሚያርድ አይደለም። የሲዳማ ህዝብ አቃፊ ነው። ግን በመካከላቸው ወይም በሲዳማ መሀል እና በሌላው ብሔር ላይ መሀል የጫረው ወይም ፖለቲካ ኢሹ እንዲመቻቸው ብሎ ፖለቲከኞች ወይም እንደዚህ አይነት ቁማር የሚጫወቱ ሰዎች እንጂ የሲዳማ ህዝብ ከብዙ ብሔር ብሔረሰቦች ጋር እየኖረ ነው፣ ወደፊትም ይኖራል። ጥሩ። ታዲያ እንደዚህ ከሆነና ከተነሳ ለምንድን ነው እናንተ በዚህ ከተማ ላይ የምትገኙ አገልጋዮች እነዚህ አይነት ነገሮችን ወጥታችሁ ስታወግዙ አትታዩም? ምናልባት አንተ ከሰራሃቸው ስራዎች አንጻር እንደው ብዙም አድሬስ ላደርግ ባልችልም እንኳን ግን በሚገባው ልክና እናንተ ነገሩን ማርገብ በሚገባችሁ ልክ አላደረጋችሁም ብለው የሚያስቡም አሉ። ስለዚህ በዛ ልክ እንደተጠበቃችሁ አላደረጋችሁም ብለው የሚያስቧችሁ ሰዎች ስላሉ ምንድን ነው ችግሩ? ለምንድን ነው ወጥታችሁ ማውገዝ ያልቻላችሁበት ምክንያት ለምንድን ነው ብለህ ታስባለህ? ምን ፍርሃት አለ? ይህንን ነገር ብንናገር ከዚህ አንጻር ይመጣብናል ብላችሁ የምታስቡን ነገር ስላለ ምንድን ነው? እኔ በተፈጥሮ የሚፈራ አይነት ሰውም አይደለሁም። ላመንኩበት እውነት የሚጋፈጥ ሰው ነኝ። ሁለተኛ ደግሞ አገልጋይ ነኝ፣ ፖለቲከኛ አይደለሁም። አገልጋይ በመሆንም ብዙ ነገር እየተጋፈጥኩ ነው የመጣሁት። ሌላውን ለሌላው ተውና በግሌ መጋፈጥ ባለብኝ ቦታ ላይ ተጋፍጫለሁ። መጋፈጥ የሚለው ቃል ወይ ተወደ አንስተህ የሆነ ነገር መዋጋት ነው። እኛ ሀገር ያለው በፖለቲካ ዓለም ብትመጣ በሆነ ነገር ብትመጣ ውጊያ የሚባለው ወይም መጋፈጥ የሚለው ቃል በእውነት ላይ ቆመ። እኔ ደግሞ የኔ ተወርጋሻዬ መዝሙር ወይም እግዚአብሔርን የማገለግል ሰው ስለሆንኩኝ በመዝሙር ነው ፍቅሬን ማምጣት ያለብኝ። መዝሙሬን በመዝሙር ፍቅሬን መግለጽ ይችላል እና ይህንን ለማድረግ ጥሪ ያለውኝ ግን በዚህ ከተማ ውስጥ አሁን ስቲል ነው በሐዋሳ ከተማ ውስጥ አገልጋይ ሆኖ እንኳን የዘረኝነት ከትካላ የጠጡ ሰዎች አሉ። አሁን ለምሳሌ አንድ አደርጋቸዋለሁ ብዬ ብዙ ጥሪ ያለውኝ አገልጋይን ራሱ ሆኑ አይዛብን አለ አገልጋዩን ራሱ ለምሳሌ ፖስተር እንኳን ሲወጣ አንድ ብሄር ሲወጣ ታገኝ ከምባታን አይወክልም ይሁን ኮንፈረንሱ አይታወቅም፣ ወላይታን አይወክልም ይሁን ሲዳማን አይወክልም ይሁን አላውቅም። እና አገልጋዩ ውስጥ ራሱ ያለው ዘረኝነት አለ፣ ማይታወቅ ክርስቶስን ሽፋን ያደረገ ዘረኝነት አለ። እና ያንን ዘረኝነት ከከተማ ውስጥ ለማጥፋት ወይም አገልጋዩን ራሱ አንድ ለማድረግ ምክንያቱም ህዝብን የምትመራ ሰው ከሆንክ አንድ ልትሆን ይገባል። ህዝብ ካንተ የሚማረው ክርስቶስ ጳውሎስ እኮ እኔ ክርስቶስን እንደሚመስል ያለው እኮ መስሎ ነው የገባውን እምነት ኖሮ ነው። ስለዚህ አንድ ለማድረግ አገልጋውንም ብዙ ጊዜ ሰብስቤ ያለው ሐዋሳ ላይ አገልጋዮችን ብጠይቅ ብዙ ጊዜ ሰብስቤ ያለው አንድ ለማድረግ ወይንም እኛ የክርስቶስ ዘር ነን ወይንም የክርስቶስ አካል ነን፣ ስለዚህ ለተጠራንለት ዓላማ መኖር አለብን፣ ህዝቡ እኛን ሲያይ አንድ እንደሆነ ማወቅ አለበት በሚል ብዙ ነገር አድርጌያለሁ። ከባላቸው አታ ጋር ራሱ ጠርቼ ባላቸውን ከሰውዶ ጠርቼ የሰራሁት መዝሙር ብዙ ተጽዕኖ አድርጓል፣ በብዙ ሰዎች ዘንድ ፍቅርን ዘርቷል ብዬ አስባለሁ። ይህን ስልህ መጀመሪያ ፍቅር አልነበረም አለ። ፍቅር እንዳይኖር ሲሰሩ የነበሩ የፖለቲካ ቁማር የሚጫወቱ ሰዎች አሉ እንጂ የሲዳማ ህዝብ ሰውን ስለሚገፋ አይደለም። መጀመሪያ ወደ ወላይታ ስትሄድ ወላይታ በወንጌል የሚታወቅ ህዝብ ነው። እዛ አሁን ሐዋሳ አካባቢ ብዙ ጊዜ የሚነሳው ወላይታና ሲዳማ እንደማይዋደድ ነው፣ ግን ወላይታና ሲዳማ በጣም ነው የሚዋደዱ። ስለዚህ በወላይታና በሲዳማ መካከል ወላይታና ሲዳማ አይዋደድም ለማለት ወይም ለማስባል
የሚጫወቱ ቁማርተኞች አሉ። እነዚህ ቁማርተኞችን ለማጥፋት ወይንም የቀድሞን ፍቅር ለማምጣት ማድረግ ያለብን አንድ መሆን። አንድ መሆን ማለት የኛ ተወርጋሻችን ኢየሱስ። ስለዚህ ይሄንን ይዘ ወይንም እነዚህ ይዘ ወደፊት ለመሄድ ነው። እኔ ብዙ ጊዜ ይሄን ስራ ሰርቻለሁ ከባላቸው ጋር አጣጋም እየሰራ ነው መስሙ ብዙ ነገር በጣም ታንኪው የሚሉን ሰዎች ታንኪው ብሎናል። ሰው በበራለት ልክ ነው አይደል? እውነት ነው። አንድ ነገር የሚገርም ነው። በዛ መዝሙር ላይ አቃቀር ያወጡ ሰዎች አሉ። ኢቭን በባላቸው ላይ በኔም ላይ እየደረሰብኝ ሲድም ነበር። በጣም ዛቻ ነበር። ገብቷል። እኔ ከስዳማ እሱ ከወላይታ ለብሰት ስንሰራ ዘረኞች አድርጎ ወይም ሆነ እንደ ዘፋኝም አድርጎ የቆጠሩ ሰዎች አሉ። እኛ ዘፋኞች አይደለም። እኔ ዘፋኝ አይደለሁም። በበኩሌ የእግዚአብሔር መንግስት የማገለግል የእግዚአብሔር ሰው ነው። በጣም ጥሩ። እንግዲህ ስለአንተ አነሳለሁ። በጣም ቆንጆ ታሪክ እንዳለ አውቃለሁ። ያም ማለት ደግሞ ምን ማለት ነው? በተለይም ደግሞ ከአመጣጥህ ጀምሮ ከዚህ ከጎዳና የተነሳህበትን ከጎዳና የመጣህበትን የህይወት ታሪኮችና ምስክርነቶችን ሰምቻለሁ። እና እስኪ እንደው ይሄ ፕሮግራም ላይ ይህን ሀሳብህን ብታካፍለኝ ጥሩ ነው ብዬ አሰብኩኝ። ለምን ብዙዎች ሊማሩበት ይገባሉ። ምክንያቱም ዛሬም በጎዳና ላይ ያሉ ዛሬም ተስፋ እንዳላቸው ዛሬም እንዳንተ ሰው መቀየር እንደሚችል ዛሬ ላይ አግብተሃል፣ ጥሩ ቤተሰብ ውስጥ ነው ያለኸው፣ የራስን ቤት እየመራህ ነው ያለኸው፣ በጣም ደስ በሚል ሁኔታ ነው ያለኸው። እና ከዛ ተነስቶ ሰው መቀየር ይችላል፣ ተደማጭ መሆን ይቻላል፣ መልክተኛ መሆን ይቻላል፣ ባለራዕይ መሆን ይቻላል የሚለውን ሀሳብ ብዙዎች እንዲረዱት ስለምፈልግ ዛሬ በየመንገዱ ምናልባት ማስቲሽ እያጨሱ የሚኖሩ በተለያየ ሱስ ውስጥ ሆነው በተለያየ በረንዳዎች ላይ እያደሩ ያሉ ወጣቶች ስላሉ ለእነሱ በዛው ያንተ ታሪክ በጣም አስተማሪ ስለሆነ ስለሰማሁት እስኪ ስለሱ ጉዳይ ብታጫውተኝ ደስ ይለኛል። አዎ፣ እኔ ሳድግ ያደጉት ሐዋሳ በርሙዳ በምትባል ሰፈር ላይ ወይም መንደር ላይ ጎዳና ላይ ያደጉት። ጎዳና ላይ ወደኩበት ምክንያት እናት አባት ስለሌለኝ አይደለም። እናት አባት አሉኝ፣ ግን እናቴ የምታበላን ነገር አልነበረም። አስር ነን ቤት ውስጥ የተወለደ አስር ነን። እንግዲህ አስር ሰው አንድ ቤት አስር ከተወለደን በኋላ የምንበላው ነገር የለም። የድሃ ቤተሰብ ልጅ ነኝ ብያለሁ። ወደ ትምህርት ቤት እንኳን ስትልከን እናታችን ጠዋት ወደ ትምህርት ቤት ስንሄድ ከሰዓት ተመልሰን የምንበላው ነገር ስለሌለ በቃ ካገኘሁት ይበላላችሁ ላ እኛን ወደ ቤት ትምህርት ቤት ከላከችን በኋላ ምግብ ወደ መፈለግ ነው የምትገባው። እና ያ ነገር የእናትን ስቃይ ከማየት ብዬ በጣም ልጅ ነው ከቤተሰቦቻችን የወጣሁት። እና ከዛ ከወጣሁ በኋላ ወደ ሐዋሳ ሲገባ ሐዋሳ እንደዚህ አልነበረች። ከዛ ትላልቅ ሲኖትራክ ቦቲ የሚባል መኪና ብቻ ነው የሚሄደው። ግን አሁን የቅድም ምግብ የበላንበት ሰፈር አቶቴ ይባላል። ያ አቶቴ ሰፈር ጅብ ነው የሚያድርበት፣ በቆሎ እንሰት ምናምን ያለበት። እና በዛ ጊዜ ልጆኝ የመጣውን መጥቼ ማደሪያ ስላልጣውኝ ጎዳና ላይ ወደኩ። ከዛ በኋላ ሰው ቤት መለመን ጀመርኩ። እጅ ቤት ለምኜ መብላት ጀመርኩኝ። ግን ራዕይ ውስጥ ላይ አለ። ምን የሚል ራዕይ? ከዚህ ተነስቼ እናትን እረዳታለሁ፣ ትልቅ ደረጃ ደርሳለሁ የሚል ራዕይ ውስጥ ላይ አለ። እግዚአብሔር ይመስገን። አንድ ሰውን ጠላት መጀመሪያ ኪሱን አይመታም። መጀመሪያ እይታህን ነው የሚመታው። ጠላት አርቀህ እንዳታይ ራዕይ እንደሌለ ዛሬህን ነው የሚነግርህ ጠላት እንጂ ነገህን አያሳይህም። ነገህን የሚያሳይ እግዚአብሔር ብቻ ነው እና ነገህን እያየሁን ቀጠልኩኝ። እግዚአብሔር ለዚህ አበቃኝ። ዛሬ ላይ አብነት ብሎ ሰው ሲጠራኝ ይገርምኛል። ትላንትና የነበረኝን ማንነት እና ዛሬ ያለኝን ማንነት ሳል በጣም ነው የሚገርም። ትላልቅ ሰዎች በቃ መንግስት ባለስልጣናት ብትል ትላልቅ የእግዚአብሔር ሰዎች ሲያከብሩ ይስቃሉ፣ ቤቱ ገብቼ ግን አለቅሳሉ። ትላንትና የት ነበርኩ? ምክንያቱም ቱቦ ውስጥ አድር ነበረ። ኢቭን ለውሻ ማዘጋጃ የጣለው ምግብ በልቻለሁ። ለውሻ ማዘጋጃ የጣለው ምግብ እዛ እኔ ያደኩበት ወይም ቱቦ ውስጥ በሚተኛበት ሰፈር ላይ በርሙዳ በሚጣል ተብሎ በሚጠራው ሰፈር ላይ ማዘጋጃ ውሾች ይበዛሉ። ውሾች ስለሚበዙ ማዘጋጃ ለውሾች የሚጥለው ምግብ አለ፣ መርዝ የተቀላቀለበት ነው። እሱም ምግብ አንስተን እኔና ሳንቾ የሚባል ልጅ በልተናል። እሱ ልጅ ወዳው ሞተ፣ እኔ ተረፍኩ። ይገርማል። በዛው በምግቡ ማለት ነው። ወዳው ኢሚዲየትሊ ሞተ። በቃ ልጁ ምግቡን እንደበላ ሞተ። እዛ ወተት ቢያጠጡት ምናምን በቃ ሞተ ልጁ። እኔ ግን ትንሽ ወተት አጠጡኝ፣ ትኩስ ወተት፣ ተረፍኩኝ ማለት ነው።
የተረፍኩት ዝም ብዬ ይመስለኛል እግዚአብሔር ይህንን ቀን አይቶልኛል። ትላንትና እኔን መርዝ ያልገደለኝ ምክንያት መለኮት ውስጥ ላይ ስላለ እግዚአብሔር ነገን እንደ ዮሴፍ ስላየ ይመስለኛል። እና ዛሬ ላይ ሳይ ትላንትና እግዚአብሔር አስረስቶኝ ብዙ ሰዎች እግዚአብሔር በውስጤ ባስቀምጠው ጸጋ ይባረክብኛል። እና ጥሩ እንግዲህ ጥሩ እየተጫወትን ነው። አብነት በጣም ጥሩ ነገር እያካፈልከን ነው፣ እያደረከን ያለው። እንደው ከዚህ ጋር በተያያዘ ሌባ ነበር ካለ በሌብነት ውስጥ ምን ያህል ቆየ? አዎ ምስሌ ዓለም ላይ በነበረ ጊዜ ብዙ ላይፍ አሳልፌያለሁ እኮ። ምንድን ነው ቶክቻው የሚለው ራሱ ከዚህ ከሌብነት ጋር የተያያዘ ነው። ቶክቻው ማለት ለብቻው ማለት ነው ትርጉሙ ራሱ። በምንኛ ነው ቶክቻው? በስዳምኛ ቶክቻው የሚለው ቃል ያስገዳል ለብቻው እንደማለት ነው። ለብቻ ነው የምሰርቀው ነው ምንድን ነው? ይሄ ቶክቻው የሚለው ቃል ከሌብነት ጋር የሚያገናኝ አይደለም። እሺ፣ አይ ምናልባት ይሄ አሁን ከተማ ላይ አዲስ አበባ ላይ የሆነ ተቀጽላ ስም ይሰጠሃል ከሰፈር አንጻር፣ ወይ ጉልቤ ከሆንክ ወይ ሌባ ከሆንክ ምናምን እንደዛ የሚመጣ ስም አለ። ከእሱ ጋር የተያያዘ ነው ያንተ እኮ። ለዛ ብዬ ከሆነ ምንድን እኮ ለምን እንደዛ አሉ? አዎ ቶክቻው ያኛው ቶክቻው ዘፋኙ አብረን ነበር፣ አይጋ ሰፈር አብረን ነው ጎዳና ላይ ያደገ ነው ማለት ነው። እና በደንብ የቅርብህ ነው? እሱም የቅርብህ ነው። እዛ ያኔ በልጅነትም ስላሳለፈ እሱን ላውቅ ላያውቅ ይችላል። እና ግን በርሙዳ ነው ያደገ ነው፣ እስከ ስዳማ ባለ አዳራሽ ጀርባ እዛ ነው ያደገ ነው እሱ ምለ እና እዛ አካባቢ ያኔ ማስቲሽ ሚያቼስ ተደባዳቢ ከሆንክ ስም ይወጣላል። ቅድም እንዳልከው ስም ይወጣልኛል። በዛ ሰዓትም ቶክቻዋል መንገድ ላይ አልፈራም። እና ሰውም ደፍሮ እኔን አይነካኝ፣ ምክንያቱም እንደመጣ ወጓል። ምኑን ነው የምትወጋው? ሰውነቱን ወጓል። ምክንያቱም እኔ በጣም ተስፋ በመቁረጥ ህይወት ውስጥ ነው ያለሁት። አንተ አሁን ዝናብ ውርጭ የሚያገኘውን ሰው ቱቦ ውስጥ የሚያድረውን ሰው ምን ሌላ ራዕይ ያለው ብለህ ታስባለህ? ተስፋ አልነበረኝም በሳቷም ሰውነት እንድታይ በምላጭ ራሴን ቆራርጬ ምናምን ነው ሙሉ በቀን እና በዛ ሰዓት ተስፋ በመቁረጥ ህይወት ውስጥ ስላለው ጎዳና ላይ ስላደው በቃ ሞባይል ለምሳሌ ይሄ ዲች አለ አይደለ? ቦይ አለ። ሰው ቦዩ ጋር ሲደርስ እኔ ቦይ ውስጥ ስላለው ሞባይል እንደዚህ ተይዞ ከሆነ በሞባይሉን ይወስድበታል። እዛ ውስጥ ቁጭ ብላ ውስጥ እንደዛ ነው ያደግኩት። እና በዛ ህይወት ውስጥ ያደገ ሰው ምን ይሆናል ብለህ ታስባለህ? አሁን ለምሳሌ ማንን ይፈራል ብለህ ታስባለህ? እና ተስፋ አሁን ሰውነትን በምላጭ ራስን የሚቆራረጥ ሰውዬ ለሰው ትራራለህ ብለህ ታስባለህ። እና በዛ ህይወት ውስጥ እያለፍኩ ለምሳሌ እሰርቃለሁ። የምሰርቀው ግን እንደዚህ ዝም ብሎ አለ፣ በጉልበት ነው የሚበላው። አንኬ በጉልበት ሞባይል ከሆነ ይወስዳለሁ። ሀንግ ነው ማድረገው፣ ያው በእኛ በዘዛ ቁቅ እንደሚባለው ምድር ቁቅ ደግሞ ሀንግ ማድረግ ማለት ሀንግ እንደማለት ወይም አንድ ሰው ሀንግ አደረገኝ እንደማለት እና በዛ ህይወት ነው ያለፍኩት። ሰውን መውጋት ብቻ ሳይሆን በጣም በጣም አመፀኛ ነበርኩኝ። መንገድ ላይ እኔ ባለፍኩበት ለምሳሌ እሱ በዚህ አልፏል ከተባለ በጣም ሰዎች ይፈራሉ። እሱ ብቻ ሳይሆን በቲም ነው የምንንቀሳቀሰው፣ በቲም ነው የምንንቀሳቀሰው። በዛ ቲም ውስጥ በጣም በጣም ከባድ የሆኑ ልጆች አሉ ከኔ ጋር ያደጉ፣ እነ ሳንቾ የሚባሉ በጣም ከባባድ። አሁን አንዳንዶች በእኔ ምክንያት እኔን እያዩ ጌታን ተቀብለዋል። የኔን ህይወት እያዩ አብነት እግዚአብሔር አንተን ከቀየረ እኛን እግዚአብሔር የማይቀይርበት ምክንያት የለም ብሎ ብዙ ሰዎች ብዙ ወጣቶች ጌታን ተቀብለዋል። አንዳንዶች ማርስል መልካም ወጣት ላይ ገብቶ ሁሉ ተቀይሮ አይቻሉ። ከኔ ጋር ያደጉ ልጆች መልካም ወጣት ላይ ነብዩ የሚባሉ አሁን መልካም ወጣት ላይ ሄደ ብጠይቃቸው ይነግሩሃል። ነቢዩ የሚባል ሆኒ የሚያውቋል ዮናታን አክሊ ነቢዩ የሚባል ልጅ ከኔ ጋር ይሰርቅ ነበረ፣ ከኔ ጋር ሰውን ይወጋ ነበረ። በዓለም ላይ በጣም ከባድ የተፈራ ልጅ ነው እሱ ልጅ። አሁን መልካም ወጣት ላይ ሄደ የተቀየረ ልጅ ነው። በጣም አይቼ አልቅሼ ጌታን በቃ መስግኜ ነው ስለሱ ልጅ የተወኩትና ይሄ ነው። ለምን ያህል ዓመት ቆየ በሌብነት? በዛ በጎዳና ተዳዳሪነት አይ ጎዳና ተዳዳሪነቱም አለ ሌብነቱም አለ። ማጅራት መቼ ምን ያውቀው አንተ እኮ። ምን ያህል ጊዜ ቆየ በዛ ውስጥ? ከልጅነቴ ወጥቻለሁ ከቤተሰብ ስወጣ የአስር ዓመት ልጅ ሆኜ ነው የወጣሁት። ስወጣ ከቤተሰብ ስትወጣ ማለት ከቤተሰብ ስወጣ ራሱ የአስር ዓመት ልጅ ሆኜ ነው። ከዛ ሰዓት ጀምሮ አማራጭ ስለሌለኝ ቀጥታ የገባሁት ወደ ዘረፋ። ሲገባ
በጣም መንግስቴን ያስጨነቁ ሰው ነበርኩኝ እና ዛሬ ላይ እግዚአብሔርን ጌታን እንደ ግል አዳኝ አድርጌ በመቀበል ብቻ አይደለም ጌታን የማመሰግነው፣ መንግስቴን ራሱ በማሳረፍ በየጊዜው ትታሰራለህ። በየጊዜው ጠዋት ከታሰርኩ በሁለተኛ ቀን ይወጣል። ምክንያቱም በታሰርኩበት እስር ቤት ራሱ ከባድ እረብሻለሁ በጣም እዛ እስረኛ ደበድባሉ ገብቷል። እና በዚህ ከዚህ የተነሳ በቃ ይወጣለሁ። አሁንም ከሰዓት ይመጣለሁ እንደገና ተይዘህ ትመጣለህ እዚ ይመጣለሁ። እና መንግስትን ራሱ አስቸጋሪ ሰው ነበርኩኝ፣ በጣም አስቸጋሪ ሰው ነበርኩ። እግዚአብሔርን ብቻ አይደለም ዛሬ ላይ እግዚአብሔር በእኔ ውስጥ እግዚአብሔር ብቻ አይደለም ያረፈው፣ ወይም እኔ በእግዚአብሔር ብቻ አይደለም ያረፍኩት፣ እግዚአብሔር በእኔ ያረፈ እኔም በእግዚአብሔር አረፍኩኝ፣ መንግስት ራሱ በእኔ አለ። ምክንያቱም መንግስትንም አሳልፍ ያለው ብዬ ነው ማምዞ ብዬ። በጣም አስቸጋሪ ሰዎች ነበረን እኛ፣ በጣም በመንጋ የምንሰርቅ ያ መንጋ ሆኖ ይገርማል። በእኔ ምክንያት እኔን እያዩ ብዙ ሰዎች ጌታን ተቀብሏሉ። ከነዛ ልጆች ሁለቱ ልጆች ሞተዋል። አንዱ መርዝ ጠጥቶ ሞተ ብያለሁ። ሁለቱ ደግሞ ጌታን ተቀብሏል። አንዱ ደግሞ በቅርብ ማርስን ላይ መልካም ወጣት ላይ ሄዶ ተቀየረ። በጣም ከባድ ልጅ የሆነ ታና ክልሉ ብጠይቀው ይሆናል ነቢዩ የሚባል በጣም አስቸጋሪ ልጅ ጌታን ተቀበለ። ስለሱ ጌታን አመስግኜ ደስ ብሎኝ በአካልም አግኝቼዋለሁ። ልጁ በርታ ብዬው በጣም አትይዘውም፣ እንደዚህ ምናምን አትይዘውም። በጣም ከባድ በዛ ህይወት ውስጥ አልፋል። አይ ጥሩ። ከዛ ባለፈ እኮ ይሄ ሌብነት ወሰደና ቸርች ውስጥ አገናኛል እና ያንተ ጥሩ ነው። ብዙ ጊዜ እንደዛ አይነት ሰዎች አይገጥሙኝም። ሰው በተለያየ ምክንያት ቸርች ይሄዳል። ለምሳሌ ወይ ሴት ወዶ ሊሆን ይችላል፣ መዝሙር ደስ ብሎት ሊሆን ይችላል፣ የሆነ አገልጋይ ተመችቶት ሊሆን ይችላል። በተለያየ አይነት ሁኔታ ውስጥ ቸርች ውስጥ የመገኘትና ጌታን ወደ ማግኘት እሱ ካሰበው ዓላማ ውጭ ሆነው እግዚአብሔር የተገናኛቸው ሰዎች አሉ። ለምሳሌ ጳውሎስን ወይም የፖልን ህይወት ስትመለከት ወደ ደማስቆ መንገድ ላይ ነው ኢየሱስ ያገኘው። ደብዳቤ አጽፎ ሰዎችን ሊያሳድድ፣ ሊገል፣ ሊረብሽ፣ ሊበጠብጥ የሚሄድን ሰው ድንገት ተገናኝቶታል። አንተን ደግሞ ለሌብነትና ሞባይልና ቦርሳ ለመዝረፍ በሄድክበት ነው ጌታ ያገኛል። እስቲ እንዴት ነበር እሱ ውስጥ ያጫወተኝ? እኔ ለአራት ነው ሄዱ። እሺ። እዚህ ሐዋሳ መስቀል አደባባይ ኮንፈረንስ አለ ተብሎ ሳቱ ፔንት ላይ አልነበርኩ። እሺ። ፔንቶች ቦርሳ ደግሞ ይዘላል ተብሎ ሄድ ነው። ሲያመልኩ ፈታ ብለው ስለሆነ በቃ ዛሬ እኛ እንደምንዘል እንደምናዘል ህዝቡ ይዘላል። በዛ በቃ ተነጋግረን ነው ሄድ ነው። ለአራት አጥንታችኋል፣ ጥናት አድርጋችኋል። ፔንቶች ቦርሳ ደግሞ ይዘላሉ ተብሎ ህዝቡ እያመለቀ እንደ ዛሬ አይደለም፣ እንዳሁኑ አይደለም። ሐዋሳ መስቀል አደባባይ ያኔ እነ ፓስተር ዴቭ ይመጣሉ ከተባለ ከባድ። እኔ ፓስተር ዳዊትን ስለሱ ሰማለሁ፣ ስለሱ እሱን ግን አላውቀውም። የሄድኩት ግን እሱ ሲመጣ ህዝብ ይመጣል ተብሎ የዛ ጊዜ ኮንፈረንሱ ላይ በቃ ፓስተር ዳዊት ከመጣ ፓስተር ዳዊት ሞላልኝ ከመጣ ሐዋሳ መስቀል አደባባይ ይጨናነቃል፣ ሰው እሱን ካየ ቦርሳ ጥሎ ይዘላል ስለተባለ ነው ሄድ ነው። ኮንፈረንሱ ብቻ አለ። ከዛ ስንሄድ ቦርሳ የሚጥልም ሰው አልነበረ ማለት በቃ ጠበቀን። ቦርሳ የሚጥል ሰው የለም። ጠብቀን ረጅም ሰዓት ጠብቀን እዛ ጠብቀን ተበታትነን ነው የቆመ ነው። ሚሽን ተከፋፍላችሁ ለየብቻ ቁጭ ላችሁ። ማታ ማታ ሼሪንግ ነው የሰረቃችሁትን ትካፈላላችሁ። አብረን ነው የምንበላው፣ አብረን ነው የምንጠጣው። እና ከዛ በኋላ ፓስተር ዴቭ ገባ እየሰበከ እያገለገለ። ዛሬ በሰዎች ዘንድ የማይፈለጉ ሰዎች በእግዚአብሔር ዘንድ ተፈልጓሉ ይላል። እሺ። እኔ ቋንቋ ምን እንደሆነ አይገባኝ፣ እሱም ያወራል ግን ሰሞን ምን ለማለት እንደፈለገ አይገባኝም። ምክንያቱም እኔ ስለ ክርስቶስ አልበራልኝ። አንተ ትኩረት ዘረፋው ላይ ነው። ትኩረት ቦርሳ ነው። ስጀምር የሚጠብቆ ቤንቶች ቦርሳ ትሎ ይዘላል። ከዛ ቦርሳ እየጠበቁ አስታውሳለሁ፣ ቀይ ላይ ነው የለበስኩት እና ጉባኤውን እየከፈለ ነው የመጣው ፓስተር። በቃ ማይኩን ቁጭ አደረገ፣ ጉባኤውን እየከፈለ መጣ። ከነሱ መጠቀስ እንደዚህ እንደዚህ ነ ከዛ በኋላ ዛሬ አንተ ሰው ጩቤ ሁላ ይዣሉ። እዛው ጉባኤ ማለት ጩቤ ይዘ ነው ይዣሉ። በዛ ላይ ደግሞ ይሄ አውቶማቲክ ሳንጃ ትፈናጠር ነገር ያስኩት። ሁለተኛ ደግሞ እሱ እኔ ጋር ከመምጣቱ በፊት እኔ ሞባይል በልቻል። እዛው ጉባኤ ውስጥ ቦታ ቀይሬ ነው ሞባይል ምንድ በልቻለሁ። ምንድን ነው በቃ በሰርቅ ያለ አሁነ ያው ከዛ ሞባይሏ እዚህ ውስጥ ናት። አሁን ሞባይሉን የበላሁት ከፓስተር ዴቭ ከበስተጀርባ ነው የመጣሁት፣ ግን ወደ ፊት ለፊት ዞረህ መጣ። ዞረህ መጥቼ ሌላ ነገር እየጠበኩ አንድ ሞባይል እኮ ተሳክቶልኛል። ሞባይል አግኝቻለሁ። ከዛ አግኝቼ ቦርሳውን ጥዬ የሴት ቦርሳ
በዚህ ይቅርታ ጠይቃት እስኪ እንደው ይረዳኛል። ሰዎች መቼም በጨለማ ዓለም ውስጥ የነበረ እና በብርሃን ዓለም የሚመላለስ ሰው አለ። ይህ አሁን እያወራ ያለሁት የጨለማው ዓለም ጊዜ ነው እና ከዛ በኋላ እየከፈለ ጉባኤ ይመጣ እየከፈለ ጉባኤውን ሲመጣ አምጡልኛል። እኔ በቃ እነዚህ ቤንቶች ያዙኝ፣ በቃ ዛሬማ እነዚህ ቶንቃዎች ብዬ ሞባይል አንተ ፍርሃት ሞባይል መስረቅ የታወቀ ብለ በቃ ታወቅ። በቃ አሁን የቅድማ ሴትዮዋ ሞባይል አሳዘችኝ። በቃ ሞባይሏን በቃ ልትቀበለኝ ነው በሚል ሁለተኛ ምንም እስር ቤት ስለለመድኩኝ ምንም የሚመስለኝ ሌላ ነገር የለም። ያው ለወሰድኩት እቃ ነው የሚጨነቀው እንጂ ለእስር ቤቱ አለ ወይም ሰው ምን ያደርግልኛል ብዬ አይደለም የሚጨነቀው። ምንም የሚፈራ አይነት ሰው አይደለም። በዚህ ላመንኩበት ሁኔ ብቻ የሚጋፈጥ ሰው ነኝ። ከዛ መጣና እግዚአብሔር ለዓላማ ይፈልጋል ብሎ ያዘ። በጣም ታገያለሁ። እሱ ቪዲዮ እንደውም በዛ ዘመን የተቀረጸ ቪዲዮ ቢኖር እና ኮንፈረንሱን ማን እንዳዘጋጀ እንደው ባውቅ ደስ ይለኛል። ምክንያቱም ዳታው ራሱ ይኖራል ብዬ አስባለሁ። ፓስተር ዴቭ ከእሱ ጋር ግብግብ ሁሉ ፈጥር አለቀም። እግዚአብሔር ለዓላማ ነው ይፈልገ። ከዛ ብሎ ያዘኝ። ከዛ ወደ መድረክ ወሰደኝ። ከአጋንንት ስርዓት ነፃ ወጣሁ። ነፃ ወጣሁ። ከዛ ሲለፈልፍ ለካችሁ ያው ወርቃለች። እሺ እዛ ሞባይሉ ደግሞ ይኸውልህ፣ ሞባይሉ እኮ ስለ ሞባይሉ ልንገርህ። እሺ የሞባይሏ ባለቤት ሞባይሉ ጠፍቶባት ጉባኤ ውስጥ ሞባይሉን እየፈለገች። እሺ እኔ መድረክ ላይ አጋንንት ሲጮህብኝና ከዛ በኋላ ነፃ ወጥቼ ልክ ስለ ሞባይሉ ማውራት ጀመርኩ። ይሄ ሞባይል ራሱ አሁን እዚህ የበላሁት ነው አልኩ። እዚህ ሰርቄ ነው። ከዛ በኋላ ልጅቷ መጣች። የኔ ሞባይል ነው አንተ ሌባ። ከዛ እየሮጠች መጣች። ሞባይሉ ለባለቤቷ ተመለሰ። ጩቤውን ፓስተር ዴቭ ተቀበለ። ወደ ግራውንድ ውሰዱት ተባለ። ቃላብ ዘማሪ ቃላብ ነበረ። የተለያዩ ዘማሪዎች ነቢያቶች ነበሩ። ከዛ ወደ ግራውንድ አለ ሐዋሳ መስቀል አደባባይ ላይ ግራውንድ አለ። ወደ ግራውንድ ተወሰድኩ። ግን ለዚህ ሰው ዓለም ላይ የሚዞር አገልጋይ ትልቅ አገልጋይ ይሆናል እና በዚህ ሰው እግዚአብሔር ብዙ ሰዎች ነፃ ያወጣል። ፓስተር ዴቭ ተነበየልኝ። ከዛ በኋላ ግን ጸልዩለት ተባለ። ግራውንድ ላይ እነ ቃላብ ቃል ዘሩብኝ፣ በጣም ትንቢታዊ አዋጅ። ከዛ በኋላ የሆነ ነገር ከላይ ልክ ልብስ እንዳወለቅ ነው የተሰማኝ ነው። ከዛ በኋላ ወደ ፓስተር ዴቭ እንደገና አምጡት ወደ እኛ ወደ መድረክ እንደገና ወጣ ወደ መድረክ። ከዛ በኋላ አትስረቅ፣ ከዚህ በኋላ እግዚአብሔር ለትልቅ ዓላማ ጠርቶሃል አለኝ። ለህዝቡ ሁሉ ነገረ ማለት ነው። ይሄ ሰው በሚመጣው ዓመት ወይ ቀጣይ አምስት ዓመት ምናምን አለ፣ በሚመጣው ዓመት በዚህ ኮንፈረንስ በዚህ መድረክ ላይ ተጋብዞ ያገለግላል። ከዛ በኋላ እግዚአብሔር በእኔ የጀመረውን ቀጠለ። ቀጥታ ያልኩት ወደ ቤት ነው እንጂ ወደዛ ወደ አይጋ ሰፈር አለ ወይም ወደ በርሙዳ አለ። እሺ ወደ ቤተሰብ ጋር ተመለስክ? ከዛ ከፓስተር ከጸለየልኝ በኋላ ቅድም እንግዲህ እራታችንም ሞባይሏ ነበረች፣ እራታችንም ተቀምጠናል። ስለዚህ አሁን ያለኝ አማራጭ በባዶ እጄ ምን እንደሚሆን አላውቅም። ተጸለየልኝ ግን ቀጥታ አሁንም ወደዛ ነው ማስቡ፣ ወደ አይጋ መመለስ ነው። እና ከዛ በኋላ አንድ ሰው አስታውሳለሁ፣ ፓስተር ዴቭ እግዚአብሔር ይመግብሃል እግዚአብሔር ይመራሃል፣ በድል እግዚአብሔር ይመራሃል ያኖረሃል አለ። ግን ወደ ቀድሞ ህይወት አትመለስም። ወደ ቀድሞ ህይወት ከተመለስክ ጠላት ሊገልህ ይፈልጋል አለ። ከኔ ጋር የነበሩ ልጆች ሞቶ አልቋሉ አብዛኛው። ነገር ግን ልክ ያንን ሲያ የነበረው አንድ ባላት የዛ ጊዜ 5000 ብር ሰጠ። የዛኑ ቀን ማለት ነው። የዛኑ ቀን ጉባኤ ውስጥ ጠራኝና ምን መስራት ትፈልጋለህ አለ። ሊስትሮም ብሆን እሰራለሁ ብቻ ከዚህ ህይወት አውጣኛል። እንግዲህ ሶፊ የዛ ጊዜ አምስት ዓመት አምስት ሺህ ብር ብዙ ነው፣ በጣም ከባድ እና 5000 ብር ሰጠኝ። ይገርማ ሊስትሮ ነው የጀመርኩት። ሊስትሮ ቢዝነስ ጀመርክ? ሊስትሮ ጀመር። እሺ የት ቢጀምር ጥሩ ነው? ሊስትሮ እዛ ሀንግ በማደርግበት ሰፈር። እንዴ እዛ አይጋ ተመልሰ ማለት ነው? አይጋ ተመልሼ ለመቃም አይደለም፣ ሰውን ለመዝረፍ አይደለም። እሺ ሰው ጉድ እያለ አንተ ተሸጠ አንተ ተሸነፈ ዝቅ ብለህ አብነት እውነት ይሄ እውነት አይደለም። ፖሊስ ሁሉ በቃ አንተ ሆነ ብር እየሰጡኝ ያልፋሉ ማለት ነው። በቃ አንተ ለዚህ ነገር ከተሰማረ እኛም ከጎኔ ነው። ብዙ ሰዎች ገንዘብ ይሰጡኝ ነበር። ምክንያቱም ገንዘብ ባይሰጡኝ ነው
የሚገርመኝ። ምክንያቱም ትላንትና ሞርሳቸውን አሰቃየቻቸዋል። ሱቅ ገብቼ ልብስ ደርቤ ለብሼባቸው ይወጣል በጉልበት። ስለዚህ ተሰቃይቶ ስለሆነ የሚያየኝ ሁሉ ገንዘብ ይሰጠኛል እኔ እንዲቀየር። እና እንደዚህ የሆንኩ ነው ዛሬ ላይ በፓስተር እጅ በፓስተር ዴቪድ እጅ ጌታ ተቀበልኩ። በጣም ብዙ ጊዜ ሚዲያ ብዙም አልወድም እንደዚህ ቁም ነገር በራሴ ነገር ላይ ነው የማተኩረው። ብዙ ጊዜ በራሴ ስራ ላይ በራሴ ነገር ላይ ነው የማተኩረው። ሚዲያ ብዙም የሚመኘው ነገር አይደለም በራሴ ነገር ስለማተኩር እና አንድ ቀን ግን አወራለሁ ብዬ ነው በብዙ ሚዲያ ላይ ቀርብ ያለው ግን አላወራሁም። ይህንን ነገር አላወራሁትም ስለ ፓስተር ዴቭ ወይም በፓስተር ዴቭ ጌታን እጅ ጌታን መቀበልን አላወራሁም። ከዛ በኋላ ወደ በኋለኛው ክብር ቤተክርስቲያን ወይም ፓስተር አስተር እጅ እጄ ደቀ መዝሙር ትምህርት ተማርኩኝ። በዲቦራ ኳየር ውስጥ አሸኩኝ። ዛሬው እዚህ አንተ ሾው ጋር አደረሰኝ። በጣም የሚገርም ነው። የሚገርም ታሪክ ነው ያለ። እንደው ደስ ይላል። ከዚህ ጋር በተያያዘ ታዲያ አሁን አንተ ሲዳምኛ ነው እየዘመርክ ያለው? ሲዳምኛ ብቻ ሳይሆን እኔ ብዙ ቋንቋ ዘምሬ እሺ፣ ለምሳሌ ኦሮምኛ ዘምሬ ያለው፣ ወላይትኛ ዘምሬ ያለው፣ ከምባተኛ ሀዲኛ ዘምሬ ያለው። በጣም ደስ ይላል። እንደ ታዲያ ከዚህ ጋር በተያያዘ ብዙ ሰዎች በተለይም ደግሞ በቅርብ ጊዜ በዚህ በሲዳማ ቴሌቪዥን ላይ ቀርበህ ነበር እና እዛ ላይ የተለያዩ ነገሮች ሀሳቦችን ብዙ ይዤልሃለሁ። የአንተ ድፍረትህና የአንተ ጉድ በጣም ብዙ ነው። ምክንያቱም የተናገርካቸው ነገሮች ላይ ትንሽ ሰዎች የተቆጡም አሉ። ምን ማለት ነው የሚሉክ፣ በተለይም ከዚህ ካለባበስ ጋር ዛሬ ራሱ እኔ የሲዳማ ባህል ነው የለበስኩት። በጣም ያምራል። እጅግ ደስ የሚል ነው። ውብ ነው። እጅግ ደስ የሚያሰኝ የእጅ ጥበብ ባህሉን የሚገልጽ በጣም የሚያስደስት አለባበስ ለብሻ ነው። ከዚህ ጋር በመልበስህ አንጻር አንተ ዘረኛ ነህ ይሉሃል። ምክንያቱም ይሄ ልብስ ብዙም ይዘወተር አይደለም። ለበዓል የሚለበስ ሊሆን ይችላል እንደዚህ። አንተ ግን በየዕለት ኑሮ ላይም ራሱ ብዙ ቦታዎች፣ መድረኮች ላይ ይህን ልብስ ለብሰህ ትገለጣለህ። ከዚህ አንጻር ምንድን ነው የልብህ ጥማት? ምንድን ነው ለምንድን ነው ከልብስ ጋር የተያያዘ ዘረኝነት ነው ብለው ስለሚያነሱ አንተ ዘረኛ ነህ እንዴ? እኔ ዘረኛ አይደለሁ። እሺ ምንድን ነው ታዲያ? እኔ አንተ እና አንድ ጥያቄ ልጠይቅ። ለምሳሌ እንደው ኢንተርቪው ላደርግ ራሴ። እሺ ትችላለህ። እኔ ሱፍ ትለብሳለህ አይደል? ሱፍ ኃጢአትን ይሸፍናል? በፍጹም አይሸፍንም። ሱፍ አንድ ቀን ኃጢአትን ይሸፍናል ብሎ አንድ ሰው መጥቶ ያውቃል? ምክንያቱም ሱፍ ኃጢአትን ካልሸፈነ ይሄም ኃጢአትን አይሸፍንም። ሁል ጊዜ ለእኔ ሱፍ ኖርማል ልብስ ነው። ይሄ ልብስ ለእኔ ኖርማል ልብስ ነው። ኖርማል ማለት እንደ ባህል ልብስ ወይም እንደ ሱፍ እንዲታይልኝ ይፈልጋለሁ። ብዙ ሰዎች እኔ ዘረኛ ነኝ ዘረኛ ነው አብነት የሚሉ ሰዎች ራሳቸው ዘረኞች ናቸው። ምን ማለት ነው ራሳቸው ዘረኞች? እነሱማ ዘረኛ ስላልሆኑ እኮ ነው አንተን ዘረኛ ነህ እያሉ እየነገሩ እኮ ነው ያለው። አንተ እንድትመለስ እኮ ነው አንተ እንድትመለስ ነው። ምን ማለት ነው? ከዚህ ከዘረኝነት እንድትወጣ ነዋ። እኔ ዘረኛ አይደለሁ። ለምን መሰለህ እንደዛ ብዬ እየነገርኩ ያለሁት? ምክንያቱም አንተ የምታገለግለው የእግዚአብሔር መንግስት ውስጥ ነው። ስለዚህ እኛ ከነገድ ከቋንቋ ከዘር ተዋጅተን በክርስቶስ ኢየሱስ አዲስ ፍጥረት ሆነናል። ስለዚህ እኛ ላይ ሊታይና ያው መጽሐፍ እንደሚናገር ክርስቶስን ልበሱት ነው የሚለው። አሁን አንተ የሲዳማን ባህል ስለለበስክ የኦሮሞን የአማራን ጳውሎስ ያለው ዘር አለ ጳውሎስ ግን ለክርስቶስ እተወዋለሁ ነው እተወዋለሁና እጠላለሁ ይለያል። ለምንድን ነው የምጠላው? እንድጠላ አይደለም እኮ ሰዎችም አንተን እየተናገሩና እየወቀሱ ያሉበት ምክንያት አንተ እያደረክ ያለው ደሬብሌት ወይም አውቀህ ይሄ በዚህ በሲዳማው ማህበረሰብ አካባቢ ተወዳጅነትን ለማግኘት የራሱን የፖለቲካ ትርፍ ለማግኘት ነው እንደዛ የሚያደርገው ብለው ስለሚያስቡ ነው ይህን የሚናገሩት። አንተ ሲጀመር ይሄ ልብስ ስለዚህ ልብስ የተዘራብን ዘር ለምሳሌ ሱፍን ለብሶ መዘመር ኃጢአት ካልሆነ የባል ልብስ ለብሶ ኃጢአት ካልሆነ እኛ ጋር ስትመጣ የጎንፋ ልብስ ወይም ይሄ የጥበብ ልብስ ወይም ይሄ የሲዳማ ባህል ልብስ ለብሶ መዘመር የቱ ጋር ነው ኃጢአት? የሆነ ኃጢአት ነው አይደለም? ምክንያቱም አንተ ይህን ለብሰህ ስትወጣ ከአንተ ዝማሬ ኖ እንደ ሴጣን ልብስ አይደለም። አንተ ይህን ልብስ ለብሰህ ስትወጣ ሰዎች ከምትዘምራቸው ዝማሬዎች፣ ከምታስተላልፋቸው መልእክቶች ይልቅ አለባበስ ላይ ትኩረት እንዲያደርጉ ይሆናል። ትኩረት ይስባል ነው። ለምንድን ነው ነው ኩታ እኔ ባህሉን ለማስታወቅ አይደለም። እሺ እሺ፣ ለምንድን ነው? እሺ ለምንድን ነው? ለምንድን ነው እሱን ንገረኝ። ሲጀመር ባህልን ለማስታወቅ ሳይሆን ለምሳሌ እኔ ይህን ልብስ ለብሼ መድረክ ላይ ስወጣ እና ሱፍ ለብሼ ስወጣ አንድ አይደለም። ለምን? ምክንያቱም እኔ እኮ ምን ጉዳይ አይደለም። እሺ እኔ እኮ ሳልዘራ ወይም የሆነ ነገር ሳልዝ የተበቀልኩ ሰው አይደለም። የጉራጌ ክትፎ ብለህ ስጠራ እኮ ክትፎ እንኳን እኮ ባህል አለ።
ወጋል። እሺ ስለዚህ እኔ ደግሞ የተወለድኩበት ቋንቋ አ እኔ አሁን ዘረኛ እንዳልሆንኩ ምታቀው ወይ እኔ አብነት ዘረኛ ነው የሚሉ ሰዎች ዘረኛ ናቸው ራሳቸው አልኩ ለምንድን ነው? አንደኛ እኔ ኦሮምኛ መዝሙር ዘምሬ እሺ ካምባታኛ መዝሙር ዘምሬ የካምባታን ልብስ ለብሼ የኦሮሞን ልብስ ለብሼ እሺ አሁን እንኳን ያወራ ያለው በሰው ቋንቋ እንግዲህ ዘረኛ ነኝ ካልከኝ በአማርኛ ነው ያወራ ነኝ ዘረኛ ቆንቁ አማርኛ መተው ነው ያለው እኮ ከዛ አንጻር አይደለም አንተ የተጠራብህ ስም ክርስቶስ የሚባል ስም ተጠርቶብሃል አንተ ልትናገር ልታወራ ልትሰብከው የሚገባ ነገር ምክንያቱም ይሄንን ምድራዊ ነገር የሚሸት ነገር ሳይሆን አንተ ስታወራ ልታወራ የሚገባ መንፈሳዊ ነው ይሄን ልብስ አንተ እኮ አይደለም ያሰብከው እኔ አይደለም እኮ ያሰብከው ወይስ አምባሪ አልኩ አይደለም ያሰብከው እሺ ይሄን ልብስ ለአዳም እግዚአብሔር ነው ያሰብከው ወይንም ሰፍቶ ይሰጠው ልብሱን ሲሰጠው ለአዳም ይሄ የኦሮሞ ልብስ ነው ይሄ ካምባታ ልብስ ነው ብሎ አልሰጠው ልብስ ነው ሰጠው ሲሰጠው ደግሞ አዳም ራቁቱን ነበር አፍሬቱን እንዲሸፍንበት ነው እሺ ልብሱን እግዚአብሔር ለአዳም ሰጠው እሺ ሰውነቱን እንዲሸፍን ራቁትነቱን እንዲሸፍን ነው ሰጠው እንጂ ኃጢአቱን እንዲሸፍንበት አይደለም ልብስ ማንኛውም ልብስ የሲዳማ ቆሎም ሆነ የካምባታ ልብስም ሆነ የሀዲያ የወላይታም ሆነ ኃጢአትን አይሸፍንም እሺ የሚሸፍነው ገላህን የሚሸፍነው አፍሬትን ስለዚህ እንደዛ እንድታይ ነው የሚፈልገው አሁን እኔ ሁሉ ጊዜ ይሄ ልብስ ለኔ ኖርማል ነው ሱፍ እንደምትለብስ ይታይልኝ ይሄ ልብስ ምክንያቱም ሲዳማ እኮ ከጥንት ጀምሮ የለበሰ የመጣው ሲዳምኛ መዝሙር ለምሳሌ እኔ ወደ መድረክ ወደ ስቴጅ ሊዘምር ሲወጣ ብዙ ሰዎች አገልጋዮች ናቸው እኔ ዘረኛ ነኝ እንዴ መቼ የሚነገር ነው እኮ በአገልጋይ መካከል ነው ያለነው ዘረኞች ናቸው ራሳቸው ምክንያቱም አብነት ዘረኛ ነኝ የሚሉ ሰዎች ዘረኞች ናቸው ወይም የዘረኝነት አዋዜ ያለባቸው ሰዎች ናቸው ምክንያቱም እኔ ዘረኛ አይደለሁም የተወለድኩበትን ቋንቋ እንጉዳ አይደለሁም ብያለሁ የተወለድኩበትን ቋንቋ የምናገር ሰው ነኝ ምክንያቱም ስለ ቋንቋ በነገሬ ሐዋ ማነው ኦሪት ዘፍጥረት 11 ምዕራፍ 7 ላይ እዛ ቦታ ሲመጣ ቋንቋው ተደባላል ወይንም እግዚአብሔር ራሱ ደባልቋል እሺ እንውረዳለ ቋንቋቸውንም እንደባል ካላል ከዛ በኋላ በአለም ላይ በተናቸው በመድረክቱ ላይ በተናቸው ሲል ሲዳማ ከዛ ነው የወጣው ኦሮሞ ከዛ ነው የወጣው ከኦሪት ዘፍጥረት 11 ማለት እሺ ስለዚህ ሲወጣ ቋንቋው አንዱ ያንዱን እንዳይሰማ ምልቃው ቃል አለ እሺ አንዱ ያንዱን ቋንቋ ምንም ቃል እንዳይሰማ ያባቸው ቃል ደባልቀ ይላል ሲደባልቅ ወላይታ እኔ ወላይታ ሲዳማ ቆሞ እንፈልጋለን ወይ ሲዳማው እሺ ወይም ሲዳማ አርገኝ ቢይቀዋለው ቆንቁ ደግሞ ራስን መቀበል አለ ዶክተር ሲዳማ አንመት ወይም ሲዳምኛ ኦኬ እንደዚህ ካሉ ሲዳምኛ መዝሙሪ መዘመር ኃጢአት ነው ማለት አይደለም እንደሱ አይደለም እኮ እንደዛ ነው እየተባለ ያለው ለምሳሌ አንድ ነገር ድንገት እሺ ለምሳሌ ኦሮሚኛ መዝሙር በኦሮሞ ልብስ ለብሸስ ዘመን ለምን እንደሆነ ዘረኛ ነው ያላሉ ለምን መሰለ እንደዛ የምትባልበት ምክንያት እንደውም አንዱን እሱን አነሳላለሁ ብዬ ነበር አንተ በተለያየ ቋንቋዎች እየዘመርክበት ያለው ራሱ የተለያየ ተቀባይነትን ለማግኘት ነው አይደለም የቋንቋው ባለቤት እግዚአብሔር ስለሆነ ኮብ የቋንቋው እንደዚህ ሆነ ሲዳምኛ ዘምር ኦሮሚኛ ከዘመርኩኝ ኦኬ እኔ ቦሮሞ ዘንድ ተቀባይነትን ለማግኘት ነው ኦሮምኛ የዘመርኩት ይሄን ነው እኮ እያደርሱ ያሉት እኮ እንደዛ ከሆነ አንድ ለቀድም ከባላቸው ሀታ ጋር ወላይተኛ ሰርቻለሁ ከሶዶ ጠርቼ ባላቸው ሀታ ጠርቼው በወላይተኛና በሲዳምኛ ሲንሰራ ሞቲቬን ማወቅ ትችል ነበር ወይንም ይችሉ ነበር አንተ አብነት ዘረኛ ነህ ያለን ሰው እኔና ባላቸው አጣ ወላይተኛና ሲዳምኛ ሲንሰራ ሞቲቬን ያውቁ ነበር ምክንያቱም አንድነት ላይ ነው የሚሰራው ብዙ ጊዜ ፍቅር ላይ ነው የሚሰራው ምክንያቱም ይሄንን የምናገርበት ምክንያት ፓስተር እኔ ባንተ ፊት እንደዚህ ቆቆች ብዬ ማውራ ሰው አይነት አይደለም ምክንያቱም በጣም ነው ማከብረኝ እኔ በህይወት እንደዚህ ሾ ስለሆነ ወይንም የፖለቲካ መድረክ አለ ይሄ አንተ እግዚአብሔር ሰው ነህ ባንተ ፊት ቆሜ እንደዚህ ፊት ለፊት ተጋፍጠ አንተ እያፋጠጥከኝ ወይም አንተ መልስ እየሰጠው የማወራ አንተ እኮ ማለት ለእኔ አርያም መሆን የምችል ሰው ስለዚህ አንተን በማክበር አንጻር ነው እኔ ማውራት ሁሉ አለብኝ ምክንያቱም ይህንን የማወራው ኢሞሽናል ሆኜ የማወራው ሰው እንዲረዳኝ ሁለተኛ ደግሞ እኔ ዘረኛ እንዳልሆንኩ ልነግርህ ዘረኛ ቢሆን ኖሮ ኦሮምኛ አልዘምርም ሲዳሜ ወላይተኛ አልዘምርም ካምባትኛ አልዘምርም አንድ ሰው ዘረኛ የምትለው ሌላውን ካላሳተፈ የራሴ ብቻ ካለ እኔ ለእኔ ከኔ ካለ ነው ስለዚህ እኔ ደግሞ የኢትዮጵያ ህዝብና የኢትዮጵያ አገልጋይ ይመሰክራል ስለ እኔ ድፍን አዲስ አበባ አገልጋይ ድፍን የኢትዮጵያ አገልጋይ ሊመሰክርልህ ይችላል ምክንያቱም
ዘረኛ እንዳልሆንኩኝ ማለት ነው። ሁሉ ጊዜ ሰላምን የሚሰብክ ሰላምን የሚዘምር ሰው ነኝ። እንደ ፖለቲከኛ የሚታይበት ጉዳይም የለም። እኔ ፖለቲከኛ አይደለም። ምክንያቱም እንደሱ የታየህበት ምክንያት ይወለ እንደውም አንተ ጥሩ መጣህልኝ እኮ ከዚህ ከሲዳማ ፖለቲካ ጋር እኮ የተያያዘ አንተንም ስለሚያነሱ እኮ ነው። ምክንያቱም አንድ ሰላም የሚመጣው ለምሳሌ አንተ ሰላምን የምታመጣው አንተ ሰላምን በዚህ በአዋሳ ምድር ይሁን በመላ ኢትዮጵያ ላይ የምታመጣው አንተ የሲዳማን ልብስ አንተ የኦሮሚያን አንተ የአማራ የትግራይን ልብስ በመልበስ የሚመጣ ሰላም አለ ወይ ነው? ሰላም እኛ መቼም አናመጣም። እሺ እኛ እግዚአብሔር ሰላሙን ካላወረደ በስተቀር እንዲህ አይነት መርዝ ነቀርሳ የሆነውን እይታችንን ካልቀየርን በስተቀር እኛ የምናመጣው እኔ ማመጣው ሰላም የለም። ቅድም ብያሉ ሰዎቹ የሰዎችን ሀሳብ ለሰዎች ይተውና የግሌን ነው የምነግር። እኔ ምንጊዜም ቅድም ብያሉ ትላንትና የመጣሁበት መንገድ አለ፣ ትላንትና የመጣሁበት ማንነት አለ። ሰዎችንን የሚያውቁኝ ማንነት ነበር። ትላንትና መንግስትንም ሰዎችንም ያላሳረፍኩ ሰው ነኝ። እግዚአብሔርን በእኔ ያላረፈብኝ ሰው ነኝ። ዛሬ ግን ታሪክ ተቀይሮ እንዲህ አይነት መልካም ነገር እንዲህ አይነት በመሰረቱ እኮ ሰው መልካም ነገር አስደስቶ ብዬ አስባለሁ። ሰው ካልሰረቀ፣ ሰው ካልደበደበ፣ ሰው ጩቤ ይዞ መንገድ ላይ ካልወጣ፣ ሰው ቶካቲቭ ካልሆነ የማይከበርበት መንገድ ሁኔታ ነው ያለ ሰው ትክክል። እኔ አሁን ጥፋቴ ራሱ አሁን ሰሞኑ ሚዲያ ላይ ሚዲያን እየረበሸ ሚዲያን እያናወጠ ያለው እኔ ሲዳማ ኔትወርክ ሚዲያ ላይ ወጥቼ በማውራቴ ፖለቲካ ሚዲያ ላይ ስለወጣው ነው ወይስ የተናገርኩት ኢየሱስ ሲዳማ ነው ሁሉ እስኪሉኝ ድረስ? አዎ እኮ ከእሱ ጋር ይኸውልህ፣ ለምን መሰለህ አንተ ስለማይገባህ ነው። አንተን ሰዎች የተቀበሉበት መቀበል የእግዚአብሔር ሰው ነው አገልጋይ ነው ብለው ስለተቀበሉ እኮ አሁን ፖለቲከኛ ሆነሃል እያሉ እኮ ነው ያሉት። አይደለሁም እኮ ነው እኔ የእግዚአብሔር ሰው። አዎ ካልሆንክ፣ ምክንያቱም ፖለቲከኞች የሰጡንን ነገር እያደረገ ነው እኮ እያሉ ያሉ። አይደለሁም እኔ ፖለቲከኛ አይደለሁም፣ የእግዚአብሔር ሰው ነኝ አሁንም። ምክንያቱም ፖለቲከኛ ያስባለኝ ልብሱ ከሆነ ልብሱን ቅድም ነግሬሃለሁ። ስለዚህ ልብሱ እንደ ማንኛውም ልብስ ይታይልኝ። ለምሳሌ ይህን ልብስ አሁን እኔ ፖለቲከኛ ነኝ ስላሉ መልበስን አላቆምም። ምክንያቱም ቅድም ብያለሁኝ የጉራጌ ክትፎ ብለህ ሲጠራ አብነት ደግሞ ከክትፎ ይበልጣል። እውነት ነው። ክርስቶስ ጌታ ኢየሱስ ክርስቶስ የሞተልኝ ሰው ነኝ። ጌታ ኢየሱስ ክርስቶስ የሞተው ለዘር አይደለም። ጌታ ኢየሱስ ክርስቶስ የሞተው ለእኔም ለአንተም ነው። ለኦሮሞ አልሞተም፣ ለሲዳማ አልሞተም፣ ለካምባታ ለሀዲያ ብሎ ጌታ ኢየሱስ ክርስቶስ እኔ ለብቻ ለአንተ ሞትልሃል ብሎ የሞተበት ቦታ የለም። ጌታ ኢየሱስ ክርስቶስ ጳውሎስ እኮ እኔ ለክርስቶስ ስል እተዋለሁ ወገን እኮ አለ እኮ። አንተ ለምን አተውም? አንተ ለምን አተውም? ታውቁት እኮ ይሄ መተውና መጥላት ይለያል እኮ። ለምን እንድጠላ እኮ አይደለም አሁን የነሱ ማሳብ እኮ ምናልባት ነው። አይተህ ከሆነ ዩቲዩብ ላይ ማየት ትችላለህ፣ ሶሻል ሚዲያዎች ላይ በአንተ ቪዲዮ ስራ የተጻፉ ነገሮችን ማየት ትችላለህ። እንደ መነሻ ማሳብ አድርጌ ስለማነሳለህ፣ ምክንያቱም አሁን በግል በካራክተር ጉዳይ አይደለም ጸብ እየተነሳብህ ያለው። አንተ የፖለቲካ መድረክ ላይ መተህ ቁጭ ብለኝ ተናገርከው፣ አልፎም ደግሞ መጣና የድፍረት ጥግ ደግሞ ኢየሱስ ሲዳማ ነው የሚል ማንነት። ኢየሱስ እንዴት ወርዶ መጥቶ ነው የአንድ ብሔር አባል የሆነውና ልትገምላ? ኢየሱስ ሲዳማ በምን ምክንያት? ኢየሱስ ወላይታ ነው። ኢየሱስ ከምባታ ነው። ኢየሱስ ሀዲያ ነው። ኢየሱስ ኦሮሞ ነው። ምክንያቱም በኦሮምኛ ቢጸልይ ጌታ አንድ ቀን በኦሮምኛ ዋቃ ብለ ወይም ኢየሱስ ጌታ ወይ ብለ ማጋኖ ብለ ጸልየ ጦሶ ብለ ጸልየ እሱን ቋንቋ ተርጉምልኝ ብሎ አስተርጓሚ ጠርቶ ሊያውቃል? አያ ነው ችግር። ይኸውልህ አየህ፣ አሁን ስለ ቋንቋ ስንመጣ ለምሳሌ እኔ የተለያየ ቋንቋ እኔ ለምሳሌ አረብኛ እናገራለሁ ወይም ህንድኛ እናገራለሁ። ለምሳሌ በመኖርም በመስተጋብር በነበረኝም ሁኔታ የተወሰነ ከነሱ ጋር የመኖር እድሉ ስለነበረኝ ከዚህም ሀገር ወጥቼ ቋንቋቸውን ለምሳሌ እናገራለሁ። እኔ አረብኛ ተናገርኩ ማለት እኮ አረብ ነኝ ማለት አይደለም። እግዚአብሔር ወላይትኛ ሰማና እግዚአብሔር ወላይታ ነው ሊያስብለን የሚችል ምክንያት የለም። እግዚአብሔር ሲዳምኛ ይሰማሃልና አንተ ስትጸልይ እግዚአብሔር ሲዳማ ነው ብለን እንድንደፍር፣ ምክንያቱም ቋንቋ ማንነት ስላልሆነ ብዬ ስለማምን። ምክንያቱም አንድ ሰው የተለያየ እኔ ሲዳማ ውስጥ ከኖርኩኝ ከልጅነቴ ጀምሮ እዚህ ብኖር ወይም ደግሞ ነገ ከዚህ በኋላ ሁለት ዓመት ሶስት ዓመት ብኖር ሲዳማ ሊሆን ብዬ ነው ወይ ሲዳማ የሆንኩት? አንተ ለምንድን ነው እንደዛ የምትለው? ሲዳማ ሊሆን ብዬ እኮ አይደለም። እሺ አንድ ሰው ኦሮሞ ሊሆን ብሎ ኦሮሞ አይሆንም። ከምባታ ሊሆን ብሎ ከምባታ አይሆንም እኮ እኔ ሰውየው ሁሉ ባለቤት እግዚአብሔር እኮ። ለምንድን ነው እኔ አሁን እየነገርኩ ያለሁት እየጠየቅኩ ያለሁት አንተ ፈልገህ አይደለም ሲዳማ ሆናል እያልኩ ያለሁት አንተ ለምንድን ነው በምን ድፍረት ነው ኢየሱስ ሲዳማ ነው የምትለው? ለምሳሌ ጳውሎስ እኔ ክርስቶስን እንደሚመስል ካለ እሺ ሰውየው ክርስቶስን መስሏል። መምሰል ማለት ምን ማለት? መምሰል ነው እሱን ወደ መሆን ማለት ነው። አለቀ።
አለቀ። ክርስቶስ ይመስላል እኮ ሰውዬው። እሺ ከመሰልክ መሰልክ ነው፣ ከሆንክ ሆንክ ነው። አንድ አካል ነው መምሰል ያለብህ። እኔ አሁን ክርስቶስን ስለመሰልኩ እኮ ነው። ክርስቶስ አሁን ክርስቶስ እኔን ይመስላል የሚለው እኮ ለምንድን ነው? በአምሳላችን ይስል እኮ አይደለ? የሰውን ልጅ በአምሳላችን እንፍጠር ስል በአምሳሉ ፈጥሮኛል። በአምሳሉ ከፈጠረኝ በኋላ አንበሳ መሆን አልችልም፣ ነብር መሆን አልችልም። የክርስቶስ ልጅ ነው። የክርስቶስ አካል ከሆንክ ደግሞ አንድ አካልህን ነው የምትጠቅሰው። እና ይህን እኔ በመሰረቱ ሰዎችን በግላቸው የሚጠሩ ሰዎች አሉ። ለምሳሌ ሀሳብህን ሊጠላ ይችላል፣ ሀሳብህን ሊጠላ ትችላል። እኔን ግን በግል መጥላት አችልም። እኔንም ሀሳብንም የሚጠሩ ሰዎች አሉ። እኔ ማነሳው ሀሳብ የሚያበሳጫቸው ሰዎች አሉ። ለምሳሌ ስለዚህ ልብስ ብትመጣ፣ ይሄ ልብስ በሲዳማ ባህል ቢሆን በክርስትናው ዓለም ወይም አገልጋይም ከሆንክ ፕሮቴስታንት ሃይማኖትም አይወክልም ተብሎ ይሄ ልብስ አይለበስም። ግን የሴጣን ልብስ አይደለም፣ ልብስ ነው። ቅድም ልብስን እንደ ልብስ እንድታይልኝ ይፈልጋሉ። ለምሳሌ ሱፍ ኃጢአት ካልሆነ፣ አበሻ ቀሚስ ልብስ ለብሶ መዘመር ኃጢአት ካልሆነ፣ የሲዳማ ባህል ልብስ ቆሎና ጎንፋ ኃጢአት የሆነበት ቦታ መጽሐፍ ቅዱስ ላይ ጥቅስ ነው እኮ። እንደዚህ ብለው የሚያነሱብህ ሰዎች አለው አንተ ላይ ይህንን መልበስ ኃጢአት ነው ይለዋል። ስላላወቁት ነው፣ ስላላወቁት ነው፣ ስላልገባቸው ነው። በሁለት አንግል ልንገር። በእንደዚህ አይነት መንገድ የሚመጡ ሰዎች እኔ ተሳክቶልኛል ባይዘው። በምን? በዚህ ልብስ ዘምሬ አለም አውቆኛል፣ ምድርቱ ሰምታኛለች። ሰዎችም አሁን ለምሳሌ እኮ እንደዚህ የሚሉኝ ሰዎች አስር አይሞሉም። ለምን መሰል? ይህን የሚል ይሄ አክራሪነት ወይም በውስጡ ላይ አንድ ከእግዚአብሔር ቃል ጥቀስልኝ ወይ ንገረኝ ብለህ ካልከው መመለስ የማይችል ሰው እንደዚህ አይነት ነገር ለምሳሌ ወስዶ የሚለጥፍብኝ እንትና ዘረኛ ነው ይላል። ሰውየው የተወለደበትን እና የተፈጠረበትን ቋንቋ ሲናገር የቱ ጋር ነው ዘረኛ የሚሆን? ለምሳሌ ኦሮምኛ ዘማሪ ጠርተህ ዘረኛ ነህ ወይ ስትል ትንሽ ያሳፍራል። ምክንያቱም የሲዳምኛን ዘማሪ ጠርተህ ዘረኛ ነህ ወይ ስትል ትንሽ አሳፋሪ ነው። ምክንያቱም ሰውየው መዘመር ያለበት አማርኛ ካልቻለስ፣ ወላይትኛ ካልቻለስ፣ ሲዳምኛ ካልቻለስ በምንኛ ነው የሚናገሩ? ኦኬ፣ በእንደዚህ አይነት ሁኔታ ነገ በወላይትኛ የዘመረውን ሰውዬ ተጠርቶ አንተ ወላይታ ስለሆንክ አንተ ዘረኛ ነህ ወይም የወላይታን ልብስ ለብሰህ ስለዘመር ዘረኛ ነህ ማለት ነው። ይሄ ፌር አይደለም። ምክንያቱም እንደዚህ አይነት አመለካከት ያላቸው ሰዎች ይሄ ከሰፈር ሳይወጡ ለምሳሌ እኔ የኔ መውጣት የሚያበሳጫቸው ሰዎች ናቸው። ልንገር፣ እንደዚህ አይነት አመለካከት ያላቸው ሰው ምክንያቱም እኔ ተሳክቶኛል ያልኩ ምክንያት ይሄ ልብስ ለጫምባላላ ብቻ ይለበስ ያለው ማለት ነው። ለምሳሌ ጫምባላላ ሲደርስ አመት በዓል ብቻ ሲደርስ አውልቀ አውጥተ ልበስ ያለው መንግስት የለም። ወይንም የሲዳማ ይህን ልብስ ከጫምባላላ ሲደርስ ብቻ አመት በዓል ሲደርስ አመት በዓልን እየጠበቀ ህዝቡ ይልበስ ያለ መንግስት የለም። የክልሉ መንግስትም አላለም። በእኛ አእምሮ ላይ የተዘራው ዘር አለ፣ በትውልዱ አእምሮ ላይ ለምሳሌ ይህንን ልብስ እንዲሸሽ ይህን ልብስ እንዲጠላ ትውልዱ እንዲጠላ ሌላውም እንዳይ ተቀባይነትን እንዳያገኝ ይህን ልብስ ለብሶ መዘመር ወይም ለብሶ መውጣት። ይህ ልብስ አሁን ወርቅ ነው የሚመስል አያምርም። ስለዚህ እኔ ደግሞ ይህን ልብስ አላወልቀውም። ምክንያቱም የማላወልቅበት ምክንያት ዘረኛ ስላልሆንኩ፣ ግን የራሴ ቋንቋ አለኝ፣ በኃይል አለኝ እኮ እሱኛውን እኮ አሁን እሱን እኮ ጥሩ እንደሱ የሚሉ ሰዎች እንዳሉ አውቃለሁ። አንተ ግን እኔ የጠየቀ ሰዎች ደግሞ እኔ ሆንኩትን መሆን የሚፈልግ ግን መሆን ያቃተው ሰው ነው እንደዚህ ዘረኛ የምልኝ። እኔ ዘረኛ አይደለሁም። የኢትዮጵያን ህዝብ መጠየቅ ዲፊኒዝም የኢትዮጵያ ልነግር ይችላል። እኔ ካለቀሰው ጋር የማለቅስ፣ ወላይታው ሲያለቅስ ከወላይታው ጋር የማለቅስ፣ ከምባታው ሲያለቅስ ከከምባታው ጋር የማለቅስ ሰው ነኝ። ከኦሮሞ ሲያለቅስ ከኦሮሞ ጋር ማለቅስ፣ ሀዘኑን የሚካፈል ገብቷል አይደለ? ሲዳማ ሆኜ እኮ ኦሮምኛ የዘመርኩ ሰው እኔም እኮ ዘረኛ ነኝ ለማለት እኮ ማፈር ጥሩ እኮ አንተ ዘረኛ ነህ በሚለውን ብቻ አይደለም። አንተ ወርደ መጣህና ኢየሱስ ሲዳማ ነው፣ ኢየሱስ ሲዳማ ነው። አሁን የሚነግርህ ኢየሱስ ኦሮሞ ነው። ይኸውልህ፣ ለምሳሌ ኦሮሞን የፈጠረው እግዚአብሔር፣ ሲዳማን የፈጠረው እግዚአብሔር። ሰውን በአምሳላችን ብሎ ሲል የክርስቶስ አካል ነኝ። ክርስቶስ ጌታ ኢየሱስ ክርስቶስ ደግሞ አባቴ ከሆነ አባቴን ነው የሚታወቀው። አጎቴን አትናገር። ገባኝ። አሁን እኔ እያልኩ ያለሁት እየተናገርኩና እየጠየቅኩ ያለሁት ኢየሱስ ሲዳማ ነው አልከኝ። ኢየሱስ ሲዳማ ነው ከሚለው ይልቅ አሁን እኔ ብዙ ሰዎች አሁን አንተ የምታወራልኝ ነገር ብቻ ነው።
ቆርጦ ወስዶ ኢየሱስ ሲዳማ ነው ብሏል አንደት ብሎ እኔ ሶሻል ሚዲያ ላይ ቁጭ ብሏል ቪዲዮ ላረግል ይችላል ሲዳማ ነው ብቻ አይደለም በያቆም ኢየሱስ ኦሮሞ ነው ኢየሱስ ካምባታ ነው ኢየሱስ ሀዲያ ነው ኢየሱስ ወላይታ ነው ብዬ ካልኩት ለነሱ ለፖለቲካ አይሹ ወይንም ለራሳቸው አላማ አሁን ዩቲዩበሮች አሉ እየቆራረጡ ምን ቤተሰብቲው ዩቲዩብ ምናምን የሚባሉ አሁን ኤፍታቲው ምናምን የሚባሉ ሰዎች እኔ እነዚህ ሰዎችን በሕግ አስቆማቸዋለሁ ምን ማለት ነው በሕግ አስቆማቸዋለሁ በሕግ ካላስቆምኳቸው ደግሞ መክሰስ ይቻላል ዩቲዩብን ፌስቡክ አካውንታቸው ማስተካከል ይቻላል ስለዚህ እኔ አንደኛ ሚዲያ ላይ ወጥቼ ሚላሽ የሚሰጥ ሰው ማለት ነው አልሰጥም ምክንያቱም ለማውራው ለሚጮው ሁሉ ሚላሽ ልስጥካልኩኝ ያቺንም ሚላሽ ሰጠህ ወይንም አብነት ልትናገረው ሰሞኑ ለሚወራው ወሬ ሚላሽ ሰጠህ ብሎ አሁንም ሊፖስቱብኝ ማለት እዚህ አልናገርም ብዬ አሁን ግን እንድናገር ያደረገኝ ለምን ነው የተናገርኩት በሲዳማ ኔትወርክ ሚዲያ ላይ የተናገርኩት ሙሉን አምጥቶ ለምን ለህዝብ አላሰሙ ቆርጦ ብቻ ለራሳቸው እንዲመቻቸው ለምን ነው እኔ ኢየሱስ ሲዳማ ነው ኢየሱስ ወላይታ ነው ብያለሁ ለምን ኢየሱስ ሲዳማ ነው ያለው ብያልኩበትን ብቻ ቆርጦ ለራሳቸው ነገር ያውላል ታዲያ ለምን ቀለል እንዲል ኢየሱስ ኢትዮጵያዊ ነው ለምን አትልም ይሄን ሁሉ ከመደረደር 80 ምናምን በየርስ ደረደር ከመጥቶ እንዴት ብሎ ኢየሱስ ኢትዮጵያ ነው ብሎ መውሰድ ነው አንተ በወሰድከው አመለካከት ነው መውሰድ ያለው እኮ ስጠራው ለልታደር እኮ ነው አያልቅም አሁን ለምሳሌ ሲዳማ ነው ስትል ኢየሱስ ትግሬ ነው እሺ እኔ ኢየሱስ ሲዳማ ነው ብዬ ካልኩኝ ሲዳማ ነው ብዬ ከቆምኩ እንትን ልትለይ ትችላለህ የሚያስነቅፈኝ ነገር ሊኖር ይችላል ኢየሱስ ሲዳማም አይደለም ኢየሱስ ትግራይም አይደለም ብለው የሚያምኑ ሰዎች አለ በዘር ከፈለክ ኢየሱስ አይሁዳዊ ነው አይሁዳዊ መሆኑ እና ታዲያ ከየት አመጣ ነው ሲዳማ ላይ የሰፋው አንተ እንዴ አንድ ነገር ሊነግርህ ይችላል ጌታ ኢየሱስ ክርስቶስ አይሁዳዊ ከሆነ እሺ በዛ በተወለደበት ሀገር እኮ ኢየሱስ አገልግሎቱን አጀመረ እሺ አሁን አንድ ነገር ሁለት ነገር ሊነግሩ ይፈልጋል ንገረኝ እሺ እኔ አብነት ይሄንን ልብስ ለምን እንደው በጫምባላላ ምድር ላይ ወይንም ጫምባላላ ሲደርስ ብቻ ለብሶ ማያወጣው ብሎ ያስቀመጠው ልብስ አርስቼ ለብሼ ህዝቡንም ስለተቀበለ ተበሳጭቷል እሺ ልንገረ ለምሳሌ ዘረኛ ነው ወይንም ይሄ አክራሪ ዘረኛ ነው ያሉት ሰዎች ከነው ማበረሰብ ሊሆን ይችላል ወይንም ከኔ ማበረሰብ ውጪ የሆነ ሰው ሊሆንም ይችላል እሺ ያ ሰው በምንም አንገል ይረዳ በምንም አመለካከት ይረዳ ለሱ ትቻለ ምክንያቱም እኔ ለበስኩበት ወይንም ለብሼ ዘመርኩበት ምክንያት አለ ለብሼ ከዘመርኩ በኋላ ኢየሱስ ሲዳማ ነው ብዬ ባቆም እኔ ዘረኛ ነው ልትለይ ትችላል ዘረኛ ነው እንዳትለይ ደግሞ ማያደርጉኝ ብዙ ምክንያቶች ብዙ ምስክርነቶች አሉ ገብቷል አይደል አሁን እንኳን ዘረኛ ነው ካልከኝ አሁን የማወራው ቋንቋ አማርኛ እኮ ለምን እስቲ ውጤቱን ንገረኝ አንተ ኢየሱስ ክርስቶስ ሲዳማ ነው በማለት እንምታመጣው ምጤት ነገር ማመጣበት ምክንያት የማገለግለው መወከል ያለብኝ እሺ የማገለግለው ጌታ ነው መጥቀስ ያለብኝ እሺ ምክንያቱም እኔ ክርስቶስን መስልኩ ብያለሁ አሁን ለምሳሌ ጳውሎስ እኔ ክርስቶስን መስላለሁ ካለ አንተ የወለድከው ልጅ እኮ አንድ ቀን ጥፋት ሲታጠፋ ሊያይ ስለሚችል እኔ አንተ እኔን ምሰልሽ ማለት አትችልም ልጅ ነኝ ሶ ጳውሎስ እኔ ክርስቶስን እንደሚመስል እናንተም እኔን የሚሰሩ ያለበት ምክንያት ጳውሎስ ክርስቶስን ኖሮ ነው ክርስቶስን መስሎ ነው ስለዚህ ክርስቶስ መምሰል ማለት ምን ማለት ነው መምሰል ማለት እኮ መሆን ማለት ነው አንተ ያመንክበትን የተከተልከውን መሆን ማለት ነው ስለዚህ እኔ መሆን ከቻልኩ ወይንም ክርስቶስ በእኔ ከከበረ እኔ የማገለግለውም አምላክን ነው መምሰል ያለ በቃ ጥሩ አንድ አጭር አማርኛ አንተ ከዚህ በኋላ ዘረኝነትን ታቆማለህ ወይስ ምንድን ነው ዘረኛ አይደለም ዘረኛ አይደለሁ እሺ የሲዳማ ልጅ ተወላጅ ነኝ እሺ ምርጥ ኢትዮጵያዊ ነኝ ምርጥ ኢትዮጵያዊ ነኝ ኢትዮጵያዊ መሆነን ወይንም ምርጥ ኢትዮጵያዊ መሆነን የምታውቀው ብዙ ቋንቋ ዘምሬያለሁ በብዙ ቋንቋ እግዚአብሔርን አገልግያለሁ በብዙ ቋንቋ ለእግዚአብሔር ዘምሬያለሁ እቀጥላለሁ ወደፊትም እያገለገልኩ እቀጥላለሁ አሁንም ልንገር ይሄን ልብስ ለብሰው መዘምር ወይንም ዘረኛ ነው የሚያስብሉኝ ወይንም የሚያስብለኝ ነገር እንደሌለ አሰግጨል ይነግሪ ወዳለ ስለዚህ ይሄን ምታውራኝ ከልብ ነው በጣም ከልብ ነው ምነግሪ በጣም ጥሩ እሺ እንግዲህ ተመልካቾቼ የዲቫይን ሾው ነው ያዘጋጀው ማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ ዛሬ ሐዋሳ ላይ ያለሁት ሐዋሳ ጥሩ ቆይታ ያደረኩኝ ያለሁት በዚህ ጥሩ ጊዜ ከአገልጋይ አብነት ጋር ነው በዚህ ያለው ወይም ቶክቻው ጋር ጥሩ ቆይታ ያደረግን ነው ደግሞ አፍታ ቆይታ ወስጄ ተመልሼ እመጣለሁ እስከዛው እስካሁን ተጫውት ነው በሙሉ እንድታደምጡ ኮሜንታችሁን አሳሰባችሁን በሙሉ እንድጽፉልኝ ፈልጋለሁ ማለት ነው ተለያየ ሐሳብ ካላችሁ እዚህ ስክሪን ላይ ባለ ስልክ ቁጥር ልታገኙ ይችላላችሁ ኢትዮጵያ ኔትራም በእያላችሁ በሰላም ሁኑ ተመልሼ እመጣለሁ ሶፎንያስ ነኝ ቻው